የግብርና ምርትና ምርታማነት ላይ የሚሰሩ ባለድርሻ አካላት ዘርፉን ማዘመን ላይ በትብብር ሊሰሩ እንደሚገባ የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ተናገሩ። ለግብርና ትራንስፎርሜሽን የአመራሩ ሚና በሚል መሪ ቃል በአዳማ የውይይት መድረክም ተካሂዷል። እዚህ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ምስክር ስናፍቅ ከስፍራው በቀጥታ መስመራችን ላይ ተገኝቷል። ምስክር፣ እንደምን አምሽተሃል? እስቲ በመድረኩ ላይ ዘርፉን ውጤታማ ከማድረግ አንጻር ምን አይነት ሀሳቦች ተነሱ? በተለይ በስራ ኃላፊዎች ዘንድ ምን የተነሱ ሀሳቦች አሉ የሚለው መረጃ ህን አድርሰን። አመሰግናለሁ። ሰላም። እንግዲህ አንቺም ቀደም ሲል ለመግለጽ ላይ ለመግለጽ እንደሞከርሽው በዛሬው ዕለት በአዳማ ከተማ 1500 የሚሆኑ የሚኒስትር መስሪያ ቤቱ የስራ ኃላፊዎች የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንንን ጨምሮ የክልል ርዕሰ መስተዳድርና ሌሎችም ባለድርሻ አካላት በተገኙበት የውይይት መድረክ እየተካሄደ ነው የሚገኘው። ይሄ የውይይት መድረክ በግብርና ትራንስፎርሜሽን የአመራሩ ሚና በሚል መሪ ሀሳብ ነው እየተካሄደ የዋለው ዛሬ ዕለት ማለት ነው። በዚህ መርሃ ግብር ላይ በዋናነት እንግዲህ በግብርናው ዘርፍ ላይ እየታዩ ያሉ ችግሮች ምንድን ናቸው፣ አሁን ያለበት ደረጃ ምን ይመስላል፣ በቀጣይስ ምን መደረግ አለበት በሚለው ሀሳቦች ዙሪያ ያተኮሩ የተለያዩ ሀሳቦች ነው የተነሱት። በዋናነት የተለያዩ መነሻ ጽሁፎችም ወይም ደግሞ የጥናታዊ የዳሰሳ ጥናቶች ተደርገዋል በዚህ ዙሪያ ማለት ነው። ወደ 3 የሚጠጉ የዳሰሳ ጥናቶች በዚህ መድረክ ላይ ቀርበዋል በዛሬው ዕለት። የመጀመሪያውንና ቀዳሚውን የዳሰሳ ጥናት ያደረጉት የግብርና ሚኒስትሩ አቶ ኡመር ሁሴን ናቸው። አቶ ኡመር ሁሴን የግብርና ዘርፉ ባለፉት ዓመታት ያሳለፈው ስኬት ምን ይመስላል፣ አሁን ያለበት ደረጃስ እንዴት ይገለጻል፣ ለወደፊትስ ምን መደረግ አለበት በሚለው ሀሳብ ዙሪያ ነው ሀሳባቸውን ያቀረቡት። ከዚህም በተጨማሪ እንግዲህ በዚህ ዘርፍ ላይ በዋናነት የተለዩ አብይ የሚባሉ ችግሮች እንዳሉ በመነሻ ወይም ደግሞ በጥናታዊ ጽሁፋቸው ላይ አመላክተዋል። በዚህ ዘርፍ ላይ ከሚታዩ ችግሮች መካከል እንግዲህ ዋና ዋናዎቹን ለመጥቀስ ያክል ይህ የግብርና ዘርፍ በግብርና መካናይዝድ ያልሆነ የእርሻ ስርዓት በግብርና በጣቢያ ልማት ጣቢያ ውስጥ እየሰሩ ከሚገኙ ሰራተኞች መካከል 80% የሚሆኑት በዘርፉ ላይ መቆየት ፍላጎት እንደሌላቸው የሚያጣቅስ መረጃ ተነስቷል። ይሄ የሚያሳየው እነዚህ ሰራተኞች የፍላጎት ማጣታቸው የመጣው ከምንድን ነው ተብሎ ሲጠና፣ አንደኛ ዘርፉ ላይ የተሰጠው ትኩረት ዝቅተኛ መሆኑን፣ እነዚህ ባለሙያዎች በዚህ ዘርፍ ላይ ከመቆየት ይልቅ ወደ ሌሎች ዘርፎች እንዲሄዱ እያደረጋቸው ስለመሆኑ ነው የተነሳው። ይሄ መሆኑ ደግሞ ለአርሶ አደሩ ተገቢውን ድጋፍ እንዳደርጉ እንዳደረጋቸው ነው የተጠቀሰው። ከዚህ በተጨማሪ እንግዲህ ሰፋፊ የመስኖ ልማት ስራውን በጣም ዝቅተኛ ደረጃ ላይ እንደሚገኝ ተነስቷል በዚህ ዘርፍ ላይ። ከዚህ በተጨማሪም የግብዓት አቅርቦቱ በተለይ የምርጥ ዘር አቅርቦት የማዳበሪያ አቅርቦቱን በጣም ዝቅተኛ ደረጃ ላይ እንደሚገኝ ነው በእሳቸው ጥናት ላይ የተነሳው። ከዚህም በተጨማሪ አንዱ የግብርና ዘርፉ አብይ ችግር ተብሎ የተነሳው የአፈር ለምነት ጉዳይ ነው። እንደሚታወቀው የአፈር ለምነቱ አሁን ላይ 28% የሚሆነው አፈር ከታረሰው በአጠቃላይ በሀገሪቱ ከሚገኘው መሬት ውስጥ ማለት ነው በአፈር አሲዳማነት ወይ በአፈር ጨዋማነት ወይ ደግሞ በኮትቻ አፈር የተጠቃ ስለመሆኑ ነው የተነሳው። ይህም የግብርና ዘርፉ ተግዳሮት ስለመሆኑ ነው እሳቸው በማመላከቱት። ስለዚህ ይህንን ችግር ለመፍታት አመራሩ በከፍተኛ ትኩረት መስራት እንደሚገባው ነው ያነሱት። በሁለተኝነት ደረጃ እንግዲህ ይህንን መድረክ ላይ የመነሻ ጽሁፋቸውን ያቀረቡት የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ ናቸው። እሳቸው በተለይ ከአረንጓዴ ልማት ጋር በተያያዘ መደረግ አለበት፣ አሁን ያለንበት ደረጃ ምን ይመስላል በሚለው ዙሪያ ነው ሰፊ የዳሰሳ ጥናታቸውን ያቀረቡት። እርሳቸው እንግዲህ በዋናነት ይህንን የመነሻ ጽሁፍ ያቀረቡበት ምክንያት በቀጣይ ክረምት እንደሚታወቀው 40 ችግኝ በነፍስ ወከፍ ለአዲስቷ ኢትዮጵያ በሚል መሪ ሀሳብ አገር አቀፍ የችግኝ ተከላ የድርጊት መርሃ ግብር መዘጋጀቱ ይታወሳል። ይሄ የድርጊት መርሃ ግብር በዋናነት በኢትዮጵያ ያለውን የደን ሽፋን በማሳደግ ሀገሪቱን የምትከተለውን አረንጓዴ ልማት ለማስቀጠል ከፍተኛ ሚና እንደሚኖረው ይታወቃልና ይሄ የችግኝ ተከላ መርሃ ግብር በመንግስት በአጋር አካላትና በህዝብ የገንዘብ መዋጮ እንደሚከናወንም ለዚህም ወደ 11 ቢሊዮን ብር እንደሚያስፈልግ ነው እሳቸው በመነሻ ጥናታቸው ላይ ለማመላከት የሞከሩት። ከዚህም ባለፈ እንግዲህ በሶስተኝነት የመነሻ ጥናታቸውን ያቀረቡት የጠቅላይ ሚኒስትር ጽህፈት ቤት የዲሞክራሲ ስርዓት ግንባታ ማስተባበሪያ ማዕከል ኃላፊ ሚኒስትሩ አቶ ብናልፍ አንዳለም ናቸው። እሳቸው ያተኮሩበት ደግሞ አሁን ላይ ያለውን ስራ በምንሰራበት ወቅት በተለይ በመጪው ክረምት የሚሰራውን የግብርና ስራ በንቅናቄ ማስኬድ ላይ ያተኮረ የመነሻ ጽሁፋቸውን ያቀረቡት ይህንን መስራት ያስፈለግበት በተለይ ደግሞ ግብርናውን ከሌሎች ክረምቶች በተለየ መልኩ በንቅናቄ መስራት ያስፈለግበት ምክንያት ብለው እሳቸው ያስቀመጡት አሁን ላይ በተለመደው አካሄድ እየሄድን የተሻለ ውጤት መጠበቅ የለብንም፣
ግብርናው በተለመደው አካሄድ ከተከደ የኢትዮጵያን ህልውና የሚፈታተን ችግር ውስጥ እንገባለን ብለዋል። ባለፈው አመታትም የተለያዩ ችግሮች እንደነበሩ አንስተዋል። ከነዚህ መካከል እንግዲህ ከእሳቸው በጥናታቸው ካነሱ ችግሮቻቸው መካከል ማለት ነው የመጀመሪያውና ቀዳሚ የሚሆነው የስራ አጥ ቁጥር መጨመር፣ የገቢና ወጪ ንግድ አለመመጣጠን፣ ከዚህም በተጨማሪ ሌሎች በርካታ ችግሮች የዜጎች መፈናቀልን ጨምሮ ማለት ነው። ሌሎች ችግሮችም እንዳሉ በጥናታቸው ላይ አመላክተዋል። ስለዚህ ለእነዚህ ችግሮች መፍትሄ ይሆናል ተብሎ የሚጠበቀው ትልቁ በኢትዮጵያ ውስጥ ኢኮኖሚ ውስጥ ትልቅ ድርሻ ያለው የግብርና ዘርፍ ነው። ይህንን የግብርና ዘርፍ ከላይ እስከታች ባለ አሰራር ማለት ነው በሚገባው መልክ መፍታት እንደሚገባም እሳቸው በጥናታቸው ለማመላከት ሞክረዋል። መልካም ምስክር ላደረስከን መረጃ ከልብ እናመሰግናለን። መልካም ምሽት ይሁንልህ።